ንቃር መልካም ነሽ ለኔ የምትፈነ እንቅስቃሴዎች ሁሉ ዳንስ ናቸው አይደለም ዛሬ ነው መቀወጥ አት ዌት ሰስ ዝ ንገከባውና ሙዚቃው ሲለቀቀ መንቀሳቀስ ጀመርኳኩኝ እና አረገቀ የሴቶች ጭፈራ አስደንግጦ የሰገቀ ወንድ ዋንዘር ጭበይነ ተዋወቅ ተጋበይ ጓደኞቼ ሀይ ሀይ በይ ትዳራ ይገኝ ከመርግ ላይ የኔስም ሴድዮ የሱኑ ቢቢ አይ ሁላችንን ጨፍቀ እኩል በአንድ ላይ እጃችን አንዱ ቢ ወደ ላይ ወደ ላይ ግርካለ ሴቶች ነው የሴቶች ጨዋታ አንገታትን ነቀር ትገሻት መዛ መታ መዛ እንዲህ ሞቅ ጨዋታ ወገባችሁ ሰበዳላችሁ ወዝወዝ ወስ ወዝወዝ ዛሬ ለመብሰስ ለቀበሉ ወንዶች ምንድን ነው መተከዝ እንደኔ ድንሱ ቁንት ዋን ሴት መያዝ ከስ ተገደሉኝ ይህን ኩልም በል ወደ ፊት ወደ ኋላ ዛሬ ቁጥሽ ፈላ ወደ ቀኝ ወደ ግራ ማንንም አትፍራ ፈታ በሉ ዛሬ ደግማቸው ለስራ ተነሱ እንደልስ በሉ ይጨፍራ ተቃል ዛጋ ባበሹ ውበት ብዙ አትዘናጋ እረ ተረጋጋ እሷነ ክፋር ተጨፍር እስኪ ነጋ Nothing at you.